I'm not sure. I'm going to go to the train travel. ፈረንጅን እት እንደማቋራቀም እንጂ በቅርብ በቀጥ ፍቱን ያለው ይመስለኛል። ያው እንደፈረደብሽ አገር ላይ ቺክን ኦር ቢ ኮፊ ኦር ቲ ስቲዮናላ ፍቱን ግን በደንብ በማቆ መሰለኝ። ለማንኛውም ነገ ስላይ ስላለኝ ስመለስ በምስል የተደገፈ ዜና ፈልጋለሁ። ምንም ችግር የለውም። ማይ ግን ፍጥነትሽ በጣም ነው የሚገርመው። ለማንኛውም አድራሻሽ ጊዜ ይፈጣሮች ነው። እንዲህ አይነት ሶፍት ኬክስ ጋር ደግሞ ወዲያው ነው ከነናፍኪው መድረስ ነው። የኬክ መራራ የለውም ይሄ ቆንጆ አንዷን የሆነ ቦታ ማቃት መሰለኝ በጣም አፍጣ አስተይ ነበር ካሁን ካሁን እኮ በቃ አዋረረችን ብዬ ተሳቅቄ ልሞት ነው በነገራችን ላይ ነገ ሽክ ብለን ድግሱ ላይ ተገኝተን የጠላትን ወረዳ ባየርና በእግረኛ መካናይ ድራሹን አጥፍተን የድል ጭቧችንን ባጭር ጊዜ ውስጥ እናምቦጎብጓለን ተግባባና የደስደስ እኔ ነኝ የምጋብዛችሁ አረ And he met his friend. Mister. Very angry. Did you mother? Did you father? Did you abut? Did you akist? Very angry. Please break mister. Mister. Thank you very much. Happy Christmas. Thank you. ባለፈው የተገናኘንበት ሆቴል ላይ አረፍከው? ሆቴል ኤሮፕ ይመስላል። አወድም ብዙ ጊዜ እዚህ ሲመጣ ሆቴል ምናምን መቀመጥ አይወድም። የሆነ መንደር ውስጥ ምናምን ገስታውስ ከያገኝ ድረስ ለጊዜው ነው ቤት ነው ያለው። እሱ አበሻ ይወዳል። ደስ ሲል ለኛ ሀገር ልዩ ፍቅር አለው። በጣም ሲገርም ያዝኝ ወይኔ በጌታ ኧረ ችግር የለበና አንድ ማጣላል በሞቴ በሳንቃ ደረቴ እሱ ተሳሳተ እንዴ? አረ አልተሳሳተ ፈረንጅ ተሳሳተ Trifling friend indeed. Oh, she's a gold digger. Way over town. That dig on me. Now I ain't saying she a gold digger. But she ain't messing with no broke niggas. Now I ain't saying she a gold digger. But she ain't messing with no broke niggas. Get down, girl, go ahead, get down. Men doesn't much bad, Karina. ምንም ነግራችሁ ማታ ይልዳ ከኛ ከተለየ በኋላ ምን ዳረካት ነግረናል ስንቴ ልንገራችሁ ነገርኳችሁ እኮ እና ቤት ያስገብቶን ሄደ ነው የምትይ ምን አዲስ ነገር አለ ማን አዲስ ነገር አለ ግን ከዛው ሁሉ ቀንቀማና ጨፈራ በኋላ
ማይታመን ይሄም ኮመ ጀመሪያ ላይ እንደዛ ሲመቻቹ መስሎ ነበር። በስተመጨረሻ ምን ታምር ተፈጠረ? ግን ታምር አመጣሽ ደሞ? አይ ከመሽ ጀምሮ ነው መጀመሪያ ቀን እንዴት ካረኩ ሰው ጋር ሰውጣ ያየሽኝ? እኔ እንጃ እንደዛ በሁሉም ዘፈን አንላቀቀም ብላችሁ ስትወረገረጉ ተመቻችታችኋል ብለ መሰለኝ ሙሉ ለሙሉ ያለ ተቀናቀኝ አስፈተሩሽ። የሆነ ደስ የሚል ነገር አለው። የሩቅ የሩቅ እንዲሰማሽ አረግሽ። አወራሩ፣ ዳንሱ ኦፍኮርስ መልኩ ምናምንም የሆነ ደስ የሚል ነገር አለው። ያው ማለት ግን ሁሉም ነገር በአንድ ቀን ማለቅ አለበት ማለት አይደለም። አብረን እንድናድር ጠይቀ ወደ ቤቴ እንዲያደርሰኝ ነገርኩስ ቤቴ ያደረሰኝ። ደግሜ እንኳን አልጠይኳትም። ውስጤ ተረጋግቶ ነበር። እሺ ሳምካ ወይ መሳም ለጊዜው አንቺም ታውቂያቸው አይነት ፈረንጅ ባይሆኑስ መስሎሻል? እኔ ፓውዛዎችን በደንብ ጠንቅቄ ነው የማውቃቸው። ድሮም አንቺ አካብዴ መሆንሽን እያወቅኩኝ እኔ ነኝ ያደረኩት። ያ ሁሉ ብር ወጥቶ ጋብዘን ነገሩን አበላሽሽ። ምንም የተበላሸ ነገር የለውም። እንዴት ማለት? እንዲያውም ኤልዲ ጥሩ ነው ያደረገችው። ከዚህ በኋላ ለቁም ነገር ላልሆነ ነገር መውጣት ማቆም ማሰብ ያለብን ይመስለኛል። እስከ መቼ ነው ለቀናት ለሳምንታት ለወራት የወንዶች መጫወቻውን የምንቀረው? እድሜ እኮ ቆሞ አይጠብቀን። እኔ እኮ የአገሬ ልጆች እርም ብዬ ትቼ በኢንተርኔት ከማላውቀው ፈረንጅ ጋር ቀን ከሌት መጻጻፍ ቁም ነገር ነው ብዬ መስሎኝ። እንዲያውም ከዚህ በኋላ ሁሉም ነገር ከጋብቻና ከቀለበት በኋላ መሆን ያለበት ይመስለኛል። እመት የተሳስተዋል። እነሱ እንዳበሻ ወንዶች አይደሉም። ለቁም ነገሩ ዋንደኛ መስፈርታቸው ቁም ነገሩ ብቻ ነው። እሱን ቀምሰው እርግጠኛ ካልሆኑ በቀር አንድ እርምጃ ይራመዱ። እንዲያውም ወደ ቤት ስትገቢ ሁለተኛ ላያገኝሽ በጀርመናዊቷ እናቱ ምሎ ነው ከበርሽ ሄደው። ምን አለች ማሂ በይኝ ከሆን በኋላ ከደወለ። እሺ ያለፈው አልፏል። ከዚህ በኋላ ምንድን ነው ፕላናችን? ከአሁን በኋላ ሁላችንም አንድ ላይ መገናኘት ጥሩ አይመጣም። ሁሉም እኔን ለማጥመድ እንጂ እናንተን ለመቅረብ ፍላጎት ያላችሁ አይመስለኝም። ስለዚህ አንድ ጊዜ ኤልዳና ብቻዬን ላግኛትና ሁሉም ተስፋ ሲቆርጡ ግሩፑን አንድ ላይ እቀላቅለዋለሁ። የተላጥን ኃይል በተናጥል ማዳከም የተቀደሰ ሀሳብ። እዛውም ደውልለት። አንድ ጥይትና አንድ ሰው ሲቀረን ድረስ ውጊያውን በቁርጠኝነት እንደምንፋለም አሳውቃት። ግን ደወለ ማ ፈረንጁ እና ስፒከር ላይ አድርገሽ አወሪው። ሄሎ ሄሎ፣ እሱ ደህና ነው? አንተ ደህና ነህ? እኔ በጣም ደህና ነኝ። እንዴት ነህ? እሱ ነገ አንተን እራት ሊጋብዝ ይፈልጋል። እሺ ደስ ይለኛል። በጣም ጥሩ፣ ነገ እሱ ይደውላል። እሺ እጠብቃለሁ። ቻው ቻው። ፐርፌክት። በጣም የሚከብድ ነገር ነው። ምንም የሚከብድ ነገር የለውም። በቃ ይሄ ሰው ወዶሻል፣ አንቺም እንደዛው መሰለኝ። በቃ ቅረቢው፣ ወቂው። ለቁም ነገር ከሆነ መልካም፣ ካልሆነ ግን አፍንጫውን ይላስ። እንዲያውም ከዚህ በኋላ ተንበርክኩ፣ እጅሽ ላይ ቀለበት ካላሰረለሽ እንዳማሩ ይቀራል። እሷን ትያት፣ አንቺ ነው እያናገርኩ ያለሁት። እንዴ አልበዛም እንዴ? ደህና መሸሽ። እንቲ ደህና መጣሽ። እራት ጠብቀንሽ በለን። ይቅረብልሽ። ከጓደኞቼ ጋር በለው። ፉኒትዬ ስራ እንዴት ነው? ቆንጆ ነው። የራስሽን መለስተኛ ክሊኒክ ለመክፈት ጥናት አቅርብልኝ ያልኩሽን ዘነጋሽው? እንዴ አልዘነጋሁትም አባ። ናሲሚያ ትንሽ ፕራክቲስ ፈልጋሉ። ይሄን ትንሽ ጀላፍታታና ጥናቱን አቀብላለሁ። እሺ ቤትዬስ ትምህርት እንዴት ነው? ጥሩ ነው አባ። በርቱ ልጆች። እሺ ደህና ደሩ። ደህና ደሩ። እኔ ማር አዩ ግን እርግጠኛ ነህ? እንዲያውም ምንም የፈረንጅ ዘር የለብህም? ከነ ቅምቅም አያቴ ዘሬን እቆጥርልሻለሁ። ጥርት ያልኩ አበሻ ነኝ። ከእናቴ ዘር ግን አንድ እንኳን ጠይም የለም። እንደኔ አይነት ነጫጭባ ናቸው።
ጧት እኮ ፈረንጅ ከስተመር እንጂ እሱ አልመሰለኝም ቃላት ሸውጃ እንዴ እኔ ራሴ ጧት እኮ ይዘው ሲመጡ ሰ አዲስ ፈረንጅ ሼፍ የቀጠሩ መስሎኝ ግርም ብሎኝ ነበር